ኦኬ ተመልካቾች ዛሬ የማሳያችሁ እንዴት የተበላሸብን ወይም ዲቴክት አልሆነ ያለን ዩኤስቢ ድራይቭ ማንኛውም የፍላሽ አይነቶች እንዴት እንደምናስተካክል ምን ያህል እንደሆነ ሪከቨር ካደረግን በኋላ እናያለን ማለት ነው። ተመልካቾች እዚህ ጋር ዩኤስቢ ያመጣልናል ወይም ይጠፋል ወይ ድምጹን ትሰሙታላችሁ ከሶስት አንዱ ማለት ነው። እስቲ ላስገባው። በጣም ጥራያችሁ እዚህ ጋር ዩኤስቢ ብሎ ጣፍቶኝ ድምጽ ቆርጧል ማለት ነው። ስለዚህ አሁን ዩኤስቢያችን ተበላሽቷል እንዴት ሪከቨር እናድርገው ማለት ነው። ስለዚህ የመጀመሪያ ስቴፓችን ጎ ቱ ስታርት ነው then click on disk management። ስለዚህ የኛ ዲስካችን አቬሌብል አይደለችም እዚህ ጋር እንዳያችሁት። ስለዚህ እዚህ ጋር መጣልናለች ዲስኳን ብላ ማለት ነው። እቺናን ሪከቨር ስናደርጋት ልክ እንደነዚህ ርክሳን ይችላል እንደ ቤዚክ ዲስክ ትመጣለች ማለት ነው። ስለዚህ እሱን ለማድረግ የመጀመሪያ ስቴፓችን go to your browser and chip genius ስፔስ አድርጋችሁ USB ዲቫይደር። ስለዚህ የኛን ዲቫይደር ስለዚህ እዚህ ጋር የመጀመሪያ የሚመጣላችሁ ያው 2001 ቨርዥን ነው። እዚህ ጋር የሚመጣት ቨርዥን 4። ስለዚህ እሷን ክሊክ ታደርጋላችሁ አፕዴት አድርጋችሁ ወይም ደግሞ ማግኘት ካልቻላችሁ ቼክ ቱቶሪያል ቴሌግራም ቻናላችን ላይ እናስቀምጥላችኋለን። እዛ ሄዳችሁ ማግኘት ትችላላችሁ ማለት ነው። በዚፕ ፋይል አሁን ይሄ ፔጅ ከመጣልን በኋላ ስክሮል ዳውን ታደርጋላችሁ። ስለዚህ እኛ ቺፕ ጂኒየስ ምትላለች እዚህ ጋር እሷን ክሊክ አንድ የመጨረሻ ስናት ማለት ነው። ስለዚህ ቺፕ ጂኒየስ ምትለዋን ክሊክ ታደርጋላችሁ። እሺ ተመልካቾች እዚህ ጋር እንዳያችሁት 821 ኪሎባይት ነው። 1 ሜጋባይት እንኳን ነው በጣም ትንሽ ነው። ስለዚህ ደግሞ ክሊክ ታደርጉታላችሁ። ኦሬዲ ዳውንሎድ አድርጎ ጨርሶልናል። ስለዚህ እሱን ጋር USB ሪከቨሪ እዚህ ላይ ነው ያለችው ቺፕ ጂኒየስ ናት የምትለው። ተመልካቾች ከሁሉም በፊት ግን እንትናችሁን አንቲቫይረስም ካለ ቀድማችሁ ማጥፋታችሁን አትዘንጉ። ለምሳሌ እኔ እስቲ ኦኬ ኤቪጂ አለ እሱን ማጥፋት ላጥፋው ማለት እንትን ነው ማድረገው ፕሮቴክቲንግ ኦን ነው ላርገው። ስለዚህ የኛ እንትናችሁን ይበላባቸዋል። ስማዳፕ በተለየ ተመልካቾች በተለየ ስማዳፕ ካለ ዲአክቲቬት አድርጉ። ዲዛብል አሁን ኤክስትራክት አድርገው ባርች መልኩ ነው። ስለዚህ ፓስወርድ ይጠይቀና ተመልካቾች ቀጥታ ትሄዳላችሁ ያገኛችሁ ፎቶ ይሄንን አንድ ዳውንሎድ ያደርጉ። ስለዚህ usb.dev.ru የሚገልጽልን ያው ራሽያ መሆኑ ነው። ምርጥ አፕሊኬሽን ያገኘው ተመልካቾች ብትጠቀሙበት ደስ ይለኛል። ስለዚህ ኦኬ ተመልካቾች ላይ ተፈጥሯል ዜሮ ኦኬ እዚህ ጋር ኤክስትራክት አድርጎላችሁ ተመልካቾች እንደምታዩት ማለት ነው። ኦፕን ትሉታላችሁ ግን ራይት ክሊክ አድርጋችሁ ተመልካቾች የኛው የሚጠቅመን የዩኤስቢያችሁን እዚህ ነው የሚጠቅማችሁ ልክ ነው ማለት ነው። ያው ቼክ ለማድረግ ይጠቅማል ማለት ነው። ኔክስት ስቴፕ የሚሆነው እዚሁ ሆም ፔጅ ላይ እንደገባችሁ እዚህ ጋር ሰርች ባር ላይ ፈርስት ቺፕ ብላችሁ ጽፋላችሁ ስፔስ የለውም። በጣም ተከታታዮች ያመጣላችሁ ቨርዥን 1.2021 10 ዴት ዩኒፎርም ነው ወጣው። ስለዚህ so likewise let's scroll down to get this. so ወላችሁ በ20 አስረኛው ዴት ዩኒፎርም ነው። ስለዚህ ኦኬ እንትራንት ታደርጋላችሁ። ስለዚህ ፋይላችሁን ሴቭ ታደርጋላችሁ። 10 ሜጋባይት ነው ዳውንሎድ ጨርሶልናል። እኔም ዳይሬክትሊ ኦፕን አድርጋለሁ። ክሊክ ፈርስት ቺፕ ራይት ክሊክ ደን ቺኛውን አፕሊኬሽን ኤክስቲ እንትን ራይት ክሊክ አድርጋችሁ ለናስ አድ ዴት ቴስት አድርገን ኦኬ ትላላችሁ። ይህን ተመልካቾች ተመልከቱ። የሚሰራ ዳሜጅ የሆነ ዩኤስቢ ድራይቫችሁ የሚሰራ ከሆነ ሎግ ፖርት ፌል ብሎ ያስቀምጥላችኋል። ስለዚህ ዶንት ወሪ ይሄ ማለት ምን ማለት ነው? እንትናችሁ ይስተካከላል። ስለዚህ አሁን ቀጥታ ወዴት ነው የምንሄደው? ሪፍሬሽ ምናምን አናክስራችሁ ቼክ የለውም ስታርት ነው ማለት ክሊክ ኦን ስታርት ይሄን ስካን ያደርጋል። በጣም ብዙ ይቆያል።
ጠብቁ እንግዲህ ስካኒንጉ ወደ 30 ሰከንድ ፈጅቶብናል። ስትራንግ ያ 80% ላይ 1 ሰዓት ከ04 ደቂቃ ይላል። ሲያልቅ ደግሞ እናየው።